ተመልካቾቻችን በደረሰው የኤሌክትሪክ መቋረጥ ምክንያት ወደ ሌላ ቦታ ወዳጆቻችን ቤት መተን ነው ፕሮግራማችንን የምንቀጥለው። ለዚህ ይቅርታ ጠይቃለሁ። እንግዲህ ጋሽ በቄ የተጀመረው ነገር የሚቀጥል ነው፣ ሪቫይቫሉ አይቋረጥም ብለኸኛል። እግዚአብሔር ይመስገን፣ እኔ ማምናለሁ አይቋረጥም። ግን ህዝቡ በአጠቃላይ ህዝቡ ግራ የተጋባበት ነው አሁን ያለው የክርስቲያኑ ህይወት። ምክንያቱም ቤተ ክርስቲያን አትሂዱ፣ ወደ እነሱ ከጥልቅ ናቸው ከክፉ የሚል መልእክት አለ። እዛ ደግሞ ተርበው ወደ ተቀቡት ወጣት ነቢያት ሲሄዱ ደግሞ የገጠማቸው የማይመቹ ነገሮች አሉ እና ህዝቡ ግራ የተጋባ ይመስላል። እና ለዚህ እንደው ምን መፍትሄ አለው ትላለ? በመጀመሪያ እግዚአብሔር የማይቋረጥ ነገር ስላደረገ ስለጀመረ አመሰግነዋለሁ። እኔ የእግዚአብሔር የዚህ የስራው አካል እንደሆን ስላበቀኝ ጌታዬን አመሰግናለሁ። አሜን። ይሄ ጥሩ ጥያቄ ነው። ለምን ስለ መፍትሄ ነው ያነሳሽው? እና በጣም ጥሩ ጥያቄ ነው እና እሱን ለእኔ እንደሚመስለኝ እመልሳለሁ። እውነት ነው፣ ህዝቡ ግራ ተጋብቷል። ብዙ ወሬ አለ፣ በጣም ብዙ ወሬ፣ ጥሩም መጥፎም ወሬ በሁሉም በኩል አለ። ግን ይሄ ሪቫይቫል በሚሆን ጊዜ ሁል ጊዜ የሚሆን ነገር ነው። ሁል ጊዜ የሚሆን ነገር ነው። ደቂቀ እስጢፋኖሳውያን ተነስተው በነበረ ጊዜ ማት ነገር ነው እነሱም ላይ ይባል የነበረው። አንብቤ ያለው ታሪካቸውን አንዳንዱ እነሱ የማይሉት ነገር ሁሉ እንደሚሉ የማያደርጉትን ነገር ሁሉ እንደሚያደርጉ ተደርጎ ይወራባቸው ነበርና የህዝብ ጥላቻ በእነሱ ላይ ተፈጥሮ ነበር። በ50ዎቹ ውስጥ የተነሳውም ሪቫይቫል እንደዚሁ ነበር። በዛ ሪቫይቫል ውስጥ በነበሩት ወጣቶች ላይ የማይወራ ነገር አልነበረም። አንቺም አንዳንዱን ደርሰሽበታል፣ ሰምተሻል። ሳንቲም ከጣራ ላይ ይበተናል ይባላል። ህዝቡ የሚመጣው ያንን ሳንቲም ለመልቀም ነው ምናምን ይባላል። ክርስቶስ ከኛ ይወለዳል ይላሉ። ስለዚህ በር ዘግተው መብራት አጥፍተው ኃጢአት ይሰራሉ ወንድና ሴት ሆነው ይባላል እንደዚህ። እና ብዙ ወጣት እዛ የሚጎርፈው ለዚህ ነው ይባላል። ሁሉም ውሸት፣ እውነት ያልነበሩ ነገሮች፣ ሌሎችም የሚባሉ ነገሮች ነበሩ። እና ሁል ጊዜ እንደዚህ ነው ልልሽ ብዬ ነው። አዲስ ንቅናቄ ቤተ ክርስቲያኑ ሲነሳ ሁል ጊዜ ነገሩን የማይወዱት ሰዎች ያልሆነ ነገር ስለዛ እንቅስቃሴ ያልሆነ ነገር ያወራሉ። አብዛኛው ሰው ደግሞ የትም ሀገር ነው ይሄ የኛ ሀገር ችግር ብቻ አይደለም ይሰማል፣ የሚባለውን ይሰማል። ሰዎቹን ተጠግቶ ለመጠየቅ እውነት ነው ወይ እንዲህ ትባላለህ ለማለት አብዛኛው ሰው እድል ስለሌለው የሰማው ኧረ እንዲህ ይባላል፣ ኧረ እንዲህ ያደርጋሉ ይባላል ብሎ ያወራል። አንዳንድ እውነት ወሬዎችም ደግሞ ሊኖሩ ይችላሉ። በውስጡ እውነትም ወሬዎች ሁሉ ውሸት ላይሆን ይችላል። እውነት ችግሮች፣ ስህተቶች የሚደረጉም ሊኖሩ ይችላሉ። ምን እናድርግ ነው አሁን አንቺ የምትይው? ምን ይሻላል? እስከ መቼ እንደዚህ ይቀጠላል? እንዴት ነው? እኔ የማምነው አንዱ ትልቁ መሆን የሚያስፈልገው በቤተ ክርስቲያን በኩል በነባሮቹ አብያተ ክርስቲያናት በኩል በጣም በሳል አመራር ያስፈልጋል። በጣም በሳል የሆነ አመራር እንዲህ አይነት ሁኔታ ሲፈጠር ሃንድል ማድረግ የሚችል ማኔጅ ማድረግ የሚችል የእግዚአብሔር ስራ አለ፣ የሰውም ጥፋት አለ፣ የሰይጣንም እጅ አለ። የእግዚአብሔር ስራ እንዲሰራ የማይፈልግ ጠላት አለ። የፈለገውን ነገር ፈጥሮ ነገሩ እንዲኮላሽ የሚፈልግ ጠላት አለ። በእንደዚህ አይነት ጊዜ የሚያስፈልገው የመጀመሪያው ነገር በሳል አመራር ነው። በይሄ ጴንጤቆስጤያዊ ንቅናቄ በተነሳ ጊዜ ኢትዮጵያ ውስጥ መካነ ኢየሱስ ያደረገችውን አንድ ጥሩ ነገር በምሳሌነት ላነሳልሽ ይችላሉ። ከሰይጣን ነው ያን ጊዜ እኮ ከአሁኑም የባሰ ነው። አሁን እኮ ትንቢትም ምንም ይታወቃል። ሞር ኦር ሌስ ብዙ አብያተ ክርስቲያናት ውስጥ አለ። የመንፈስ ቅዱስ ጥምቀት አለ፣ አጋንንት ማስወጣት አለ፣ በልሳን መናገር አለ። ብዙ ሰው ያውቀዋል፣ የማያምንም ሰው ሁሉ ያውቀዋል። ያን ጊዜ ግን ይሄ ነገር አይታወቅም። አንድም ሰው በልሳን ተናግሮ አያውቅም። አጋንንት ማስወጣት አልነበረም። ያኔ ነው የመጣው እና ልክ እንደዚሁ ግርታ ፈጥሮ ነበር።
ከሰይጣን ነው የሚሉ ነበሩ። አጭበርባሪዎች ሰዎች ናቸው፣ ውሸታቸው ነው የተቆላጠፉ እንደዚህ የሚያደርጉት ምናምን የሚሉ ሰዎች አሉ። እየቆነጠጡ ነው ሰውን የሚያስጮሁት፣ መርፌ እየወጉ ነው ምናምን ሁሉ ይባል ነበረ። የመካነ ኢየሱስ ቤተ ክርስቲያን፣ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በኢትዮጵያ ደረጃ የነበረችው በጣም ጥሩ ነገር አደረገች። ምንድን ነው እሱ? አንድ ቴዎሎጂያ፣ የእነሱ ቴዎሎጂያ ቶርሞድ ኤንግልስ ቪከን የሚባል ሰው ኖርዌጃዊ ይመስለኛል፣ እዚህ ሴሚናሪ መካነ ኢየሱስ ሴሚናሪ መምህር ማለት ነው። እሱን ኮሚሽን አድርገው ይህን ነገር አጥናና ሪፖርት አቅርብልን አሉት። አንተ ባለሙያ ስለሆንክ ቴዎሎጂያን ስለሆንክ አጥናና ምንድን ነው ይሄ ነገር ምንድን ነው? እኛ እና እንግዳ ነገር ነው እና እሱ የእሱን ውጤት አጠና። ሰውየው አጠና፣ ትልቅ ዶኩመንት ፕሮዲስ አደረገ። ትልቅ ዶኩመንት ሙሉ ወንጌል የሚል ትልቅ ዶኩመንት አለው። ታትሟል፣ በውጭ ይባላል፣ በኖርዌይ ምናምን ታትሟል ይባላል። እኔ ግን በእንግሊዝኛ የጻፈውን አንብቤ ያለሁ እና ለጠቅላላ ጉባኤያቸው ቀረበ። አመታዊ ጉባኤ ምናምን ላይ ቀርቦ ከእግዚአብሔር ነው ነው የሚለው እሱ ከእግዚአብሔር ነው፣ ይሄ መንፈስ ቅዱስ ስራ ነው ምናምን ነው ብሎ የጻፈው ተቀበሉት። በቃ ባለሙያ ሰው ነው፣ የሚያስደንቅ ሰው ነው፣ ተቀበሉት። ከዛ በኋላ በቃ ሙሉ ወንጌልን አክሴፕት አደረጓት። መካነ ኢየሱስ ውስጥ ነው ሙሉ ወንጌል ያደገችው። ሆስቴላቸውን ሰጥተው አንቺም ተካፈለሻል የሆስቴል ፕሮግራም 5 ኪሎ ዋናው ወደ ጌታ ይመጣ። ኦፊሳችን የኢትዮጵያ ሙሉ ወንጌል ስትቋቋም ኦፊሷ የነበረው እዛ ሆስቴል ውስጥ ነው። ኦኬ። እነሱ ናቸው እንዴት እውቀት ስራ ነው የሰሩት። እግዚአብሔር ይባርካቸው። በጣም ማቹር ሰዎች አሉባቸው። አይሽ ማቹር ሰዎች አሉባቸው። እንግዲህ እነሱ ሉተራን ናቸው፣ ከፔንቴኮስታል በጣም ሩቅ ናቸው። እንደው ከነሱ ቀረብ የሚሉ ሌሎች ሰዎች ነበሩ፣ አላደረጉትም። እና መካነ ኢየሱሶቹ እንደዚህ አድርገው ሂስቶሪካል የሆነ ስራ ሰሩ። እና ዛሬም እንደሱ ነው መሆን ያለበት። አሁን ህብረት ለምሳሌ ተቋቋመ። ያን ጊዜ 67 ምናምን ነው ከሆነ ይሄ አብያተ ክርስቲያናት ህብረት የሚባለው የተቋቋመው። ባይገርምሽ ያን ጊዜ ሲቋቋም ኦርቶዶክስንና ካቶሊክን እንኳን ጨምሮ ነበር። የመተባበር ጉባኤ፣ የኢትዮጵያ አብያተ ክርስቲያናት የመተባበር ጉባኤ የሚባል ነበረ። ይሄ አብያተ ክርስቲያናት ህብረት ከመቋቋሙ በፊት አንቺ ታውቂያታለሽ፣ ገነት የዚያ ጋሽ ተስፋ፣ አሁን ዶክተር ተስፋ ወርቅ ነው እሱ የመጀመሪያው ኮኦርዲኔተር ነው። ገነት ደግሞ የኔ ባለቤት ማለት ነው፣ የእሱ ጸሐፊ ነበረች ገና ቢሮ ሲቋቋም ማለት ነው። ከኤቫንጀሊካልስ አልፎ ከፕሮቴስታንቶች አልፎ ኦርቶዶክስንና ካቶሊኮችን ሁሉ ያቀፋው አባ ጸጋዬ ቀነኒ ነበሩ። ከካቶሊክ ቤተ ክርስቲያን ቄስ አጥናው ነው የሚባሉት፣ መክብብ አጥናው የሚባሉ የኦርቶዶክስ ሪፕሬዘንታቲቭ ነበሩ። ከኤቫንጀሊካልስ በጣም ብዙ ሰዎች ነበሩ። ዋናው እንትን የቦርዱ ሰብሳቢ እንትና ነበሩ፣ ቄስ ጉዲና ቱምሳ ነበሩ። ኦኬ። እሳቸው ነበሩ እና ጋሽ ተስፋ ደግሞ ኮኦርዲኔቲንግ ነበር። እንዴት ጥሩ አይሽ! ህብረት አልፎ ኤቫንጀሊካሊ ካልሆኑትም ጋር ነበር፣ ከካቶሊክና ከኦርቶዶክስ ጋር። ዚስ ኢዝ ዘ አይሽ። ካቶሊኮች ካቶሊክ ናቸው፣ ፕሮቴስታንት አይሆኑም። ኦርቶዶክስም ኦርቶዶክስ ነው፣ ፕሮቴስታንት አይሆንም፣ እንዲሆንም አይጠበቅበትም። ፕሮቴስታንትም ፕሮቴስታንት ነው። እነሱ እኛም ውስጥ ደግሞ ብዙ አይነት ነን። ሉተራኖቹ አሉ፣ ልጆች ያጠምቃሉ። ሙሉ ወንጌሎች አሉ፣ ባፕቲስቶች አሉ፣ ልጆች አያጠምቁም፣ ያመኑ ሰዎች ያጠምቃሉ። ግን ዌር ቱጌዘር። የጋራ ጠላት ደግሞ ነበረን፣ ኮሚኒዝም የጋራ ጠላት ነበረን። እና የጋራ ፍሮንት አበጁ። ይሄ ነው አይሽ፣ በሳል አመራር የምልሽ ይሄንን ነው። ዛሬ ግን እነዛ ሰዎች የዛሬ 40 ዓመት ሰርተውት ምናምን የሄዱትን ሁሉ አፍርድሜ እያበላ ነው። አሁን መካነ ኢየሱስ ከህብረቱ ውስጥ ወጣች፣ ቃለ ህይወት ከህብረቱ ውስጥ ወጣች። አሁን ማን ቀረ እንግዲህ? እነሱ እኮ ሁለቱ ብቻ 60% የሚሆነውን የኢትዮጵያን ኤቫንጀሊካል ክርስቲያን ያቅፋሉ። ለምን እንደወጡ ታውቃለህ ጋሽ በቂ? እኔ ያልሰማሁ እሱ እንግዲህ እነሱ ጉዳይ ነው። እዛ ውስጥ እኛ ምን ያገባናል? አላቸው ምክንያት መቼም ምክንያት አላቸው። ወጡ። ሁለቱ ትልልቆቹ ጃይንት የሆኑት ወጡ። ሲወጡ ህብረቱን ዘይ ሌፍት አስ ዊዝ ኦንሊ አባውት 40% ኦፍ ኤቫንጀሊካል ክርስቲያንስ ማለት ነው። 60% ወጣ ማለት ነው። አይሽ ደግሞ የቀሩ አሉ፣ ሌላ ህብረቱ ውስጥ የሌሉ አሁን ቪዥነሪ የሚባሉ ቪዥነሪም ያልሆኑ ህብረቱ ውስጥም የሌሉ ደግሞ ሌሎች አሉ። እነዚህን ደግሞ በሙሉ ብትደምሪያቸው ምናልባት 10% ይሆናል። እነሱን ደግሞ ስትቀንሺ ምን ቀረን እንግዲህ? 30% 25% ቀረ። አሁን ህብረቱ አወግዛለሁ ምናምን ምናምን እያለ ምናምን መግለጫ እያወጣ ምናምን የሚለው 30% ኦፍ ኤቫንጀሊካልስን ይዞ ነው። ነገ ደግሞ ሌሎች ይወጡ ይሆናል። እንደዚህ አየሽ፣ በሳል አመራር ያስፈልጋል።
ያኔ የተሰራውን ህብረቱን ምናምኑን ሁሉ እኮ ነው ያፈረስነው። እኛ ጥርጥሩ ዋይዝ አይደለም፣ ዋይዝ አይደለም። ስለዚህ ሰዎች በየቤታቸው በየዲኖሚኔሽናቸው የሚያምኑትን ይመኑ። ሁላችንንም የሚያቅፈን እውነት አለ፣ መስቀሉ አለ፣ መስቀሉ አለ። የክርስቶስ ኢየሱስ ጌትነት አለ፣ አምላክነት ሰውነት አለ። ደግሞ ክሪዶቹም አሉ። የሐዋርያት የእምነት መግለጫ አለ፣ የአትናቴዎስ የእምነት መግለጫ አለ፣ የኒቅያ የእምነት መግለጫ አለ፣ የሁላችንም ነው። በእነዚህ ዙሪያ መተባበር ምን ይከለክለናል? እያንዳንዱ ቤት ውስጥ ገብተን እንዲህ አታደርግም እንዲህ ታደርጋለህ ምናምን ምናምን የሚለውን ትተን በእነዚህ ዋና በሆኑ ወርልድ ዋይድ ክርስቲያኖችን በሚያስተባብሩ ጉዳዮች ላይ ብንተባበር እና የእግዚአብሔር መንግስት ስራ ቢሰራ። የሚያለያዩን ነገሮች አሉ፣ ይህን ያህል ግን አይደሉም። የሚያስተባብሩን ይበልጣሉ። ትልልቅ የሚያስተባብሩን ጉዳዮች አሉ። በእነሱ ዙሪያ ራሊ ብናደርግ ነው የሚሻና፣ እኔ ዋናው ላነሳልሽ የምፈልገው በጣም በሳል አመራር ያስፈልገናል። ጊዜውን ኢንቱ አካውንት የሚወስድ ግንዛቤ፣ ጊዜው አሁን ያለንበትን ጊዜ፣ አገራችን ያለችበትን ሁኔታ። አሁን ይኸውልሽ፣ አሁን መለያየት እኛ ሀገር በብዙ መንገድ አለ አይደለም? አሁን በሃይማኖት ችግር አለ፣ በፖለቲካ አመለካከት በጣም ችግር አለ፣ በዘር በጣም ችግር አለ። እኛ አንድነት በማሳየት ምሳሌ ካልሆንን ሌሎቹን ሰዎች ተው ብለን እንኳን ለመናገር ምን የሞራል ብቃት ይኖረናል? ምን የሞራል ብቃት ይኖረናል? ኦሮሞ፣ ትግሬ፣ አማራ፣ እንትና እንትና፣ ባካችሁን አንዱ ነው ልክ አይደላችሁም ለማለት እንኳን ምን አፍ ይኖረናል? እኛ ራሳችን ኢየሱስ ጌታ ነው እያልን ኢየሱስ ያድናል እያልን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብለን ነው የምናምነው እያልን እኛ ቁጭ ማለት ካቃተን፣ መነጋገር ካቃተን፣ መቻቻል ካቃተን በሌላ ሰው ላይ ምንናገርበት አፍም አይኖረንም። ምሳሌነት ከእኛ ይጠበቃል። እና እኔ ይህን ነው የምለው፣ አሁን ላለው ችግር ሶሉሽ ነገሩ እየጠራ መሄዱ አይቀርም፣ ደግሞ አይመለስም። ማንም አሸናፊ የሚሆንበት ችግር አይደለም ይሄ ችግር። ማንም አሸናፊ ሆኖ አይወጣም። ስለዚህ ዊን ዊን እንትኑን ነው መፈለግ የሚሻለን። ለዚህ ነው እኔ በሳል አመራር ነው መፍትሄው፣ ጊዜውን ያገናዘበ ያለንበትን ወቅት፣ ዓለምም እንኳን ያለችበትን ሲቹዌሽን ሁሉ ሂሳብ ውስጥ ግምት ውስጥ ያስገባ በጣም ማቹር የሆነ ከስሜት የራቀ ከእልህ የራቀ ኩል የሆነ አመራር ያስፈልገናል። ያለዚያ ብዙ ብዙ ጉዳት ይሆናል፣ ማንንም የማይጠቅም ነገር ይሆናል። ማንም አሸናፊ ደግሞ መጨረሻ ላይ አይኖርም፣ መፍረስ ብቻ ነው የሚኖረው። እና እሱ ጥሩ አይደለም። በመፍረሱ ደግሞ አሁንም ሰክሰስፉል ሆኗል ሰይጣን በምድራችን ላይ ባለችው ቤተ ክርስቲያን በዚህ ረገድ ነው የምለው። እና ይሄንን የምትሰሙ ተመልካቾቻችን እግዚአብሔር በሚሰጣችሁ ጸጋ ተጠቅማችሁ ብርታት፣ ጥበብ ይህንን ፓስተር በቀለ የሚናገረውን መመስረት የሚችል ግሩፕ ፈጥሮ ይህን አድቮኬት የሚያደርግ ግሩፕ ለማቋቋም እና ከገባንበት ነገር እንድንወጣ ወደ እርምጃ ወደ ተግባራዊ ነገር እንድንገባ አደራ አላችኋለሁ። ከዚሁ ጋር ግን አያይዤ ጋሽ በቅየም ጠይቅ፣ በዚሁ ምክንያት በተፈጠረው ወጣቶቹ የተቀቡትን በመቀበል በተፈጠረው ነገር ከቤተ ክርስቲያን ለቀሃል፣ ከቤተ ክርስቲያን ለቀሃል፣ እንደገናም ከምትወዳት ቤተ ክርስቲያን ለቀሃል። የምትወዳት ባለቤትህ ገኒ የወደድካት ጥላ ሄዳለች። አሁን መጨረሻ በእድሜ ዘመን መጨረሻ ላይ እቺ ቤተ ክርስቲያን ከእሷ እንድትለይ ስትሆን እንዴት ራሱ ሬዚግኔሽን ስታስገባ በሙሉ ወንጌል ቤተ ክርስቲያን እንደው ምን ተሰማ ይዛለት? በዚህስ በእድሜ ዘመን መጨረሻ ይሄ መሆኑ እንዴት ነው? ማስተካከያ ለማድረግ ከቤተ ክርስቲያኑ አልለቀኩም፣ እስካሁን አልለቀኩም። ደብዳቤ ያስገባሁት ከሙሉ ጊዜ አገልጋይነቴ በፈቃዴ ራሴን አግልያለሁ የሚል ነው። ለምን ለማግለል አስፈለገ? እነሱ አግልል አሉ ወይስ አላሉኝ? አላሉ። ለምን እነሱ አላሉኝ? እኔ በዛ አይነት መቀጠል የማልችልበት ሁኔታ ተፈጠረ። ወጣት የተቀበሉት ለምሳሌ በመቀበል ምንድን ነው ዋናው እንትኑ
በ2007 ታምራት ጋራ ታምራት ታረቀኝ ጋራ አንድ ቶክ ሾው ሰራ። ቢሮ የድረስ መጥቶ እኔ አባት ፈልጋለሁ፣ የሚመክረኝ ሰው ፈልጋለሁ፣ የሚቆጣኝ ሰው ፈልጋለሁ፣ እንደዚህ አይነት ሰው የለኝም እና አስቤ ጸልዬ ወደ ልቤ የመጣኸው አንተ ነህ፣ እንደዚህ ትሆነኛለህ ወይ አለኝ። አግኝቼ ነው ወይ ነው ያልኩት። አግኝቼ ነው ወይ ደስታውን አልችለው አልኩት። በቃ እንደዚህ ተስማማን፣ መነጋገር ጀመርን ማለት ነው። እንደዚህ ቢሆን እንደዚህ ደግሞ ባይሆን ምናምን ምናምን መባባል ጀመርን። በኋላ እሱ ስለዚህ ስለ ሪቫይቫል ያስብ ስለነበረ ይጸልይ ስለነበረ አንተ ደግሞ መጽሐፍ ጽፋል በሪቫይቫል ላይ እና በዚህ ጉዳይ ላይ ኢንተርቪው ላርግህ አለኝ። እሺ አልኩት፣ እሺ አልኩት። አደረገኝ ማለት ነው። አንድ ቀን ተገናኝተን በቃ ጠየቀኝ። አይተሽው ይሆናል እንትኑ። ከዛ ጊዜ ጀምሮ እንትን ተፈጠረብኝ፣ ጭቅጭቅ ከቤተ ክርስቲያን እንደው ከሁሉም መጀመሪያ የኔ ቤተ ክርስቲያን አይደለችም የጀመረችው፣ ሌሎች ናቸው የጀመሩት። ምን ወሰደ ምን ሆንኩ ብለህ ነው ደግሞ እዛ ሄድከው ምናምን ምናምን የሚል ንትርክ በቃ በየቦታው ሰዎች ያነሳሉ። እንዲህ ለምን አልሄድም? ወንድማማቾች አይደለንም ወይ? በክርስቶስ መሆናችን ቀረ ወይ? ስለ እግዚአብሔር ስራ ነው የጠየቀኝ። ምን ብናደርግ ነው የኢትዮጵያን ቤተ ክርስቲያን ወደ መንፈሳዊ መነቃቃት ውስጥ የምናስገባት? ምንድን ነው ከኛ የሚጠበቀው? በሌሎቹ ጋር እንዴት ነበረ? እስቲ አንተ የምታውቀው ንገረን ነው ያለኝና፣ ይሄ ኃጢአት ሆነ ወይ? ለምንድን ነው የማልሄደው? እኔ እኮ የትም ሄዳለሁ እኮ የትም ሄዳለሁ። ሆቴል ቤት ሰብካለሁ፣ ፓርክ ውስጥ ሰብካለሁ፣ መስጊድ እድል ባገኝ መስጊድ ገብቼም ሰብካለሁ። እድል ካገኘሁ ናና ስበክ ያሉኝም ሰው አሉ። የመስጊድ አለቃ የሆኑ ሰው እዚህ የአንዋር መስጊድ አለቃ የሆኑ ሰው ቢሮ መጥተው ለእኛም መድረክ ስጠን እዚህ አንተ የምትሰብክበት መድረክ ላይ አንተም አሉኝ። ለእኛም እዚህ መድረክ ስጠን፣ አንተም ደግሞ ናና እኛ ጋር እኔ አስፈቅዳለሁ፣ ናና አንተም እዛ ስበክ አሉ። እንደዚህ ብለውኛል። እነሞከርክላቸው? አልሞከርኩም፣ በእውነት አልሞከርኩም። ግን እንትኑ እሳቸውን ቢሳካላቸውና እንትን ቢያደርጉት እኔ እሳቸውን እዚህ ማምጣት ይችል እንደሆነ እርግጠኛ አይደለሁም እንጂ እኔ እዛ ለመሄድ ምንም ችግር የለብኝም። የማደርገውን አውቃለሁ፣ የማምነውን አውቃለሁ። የትም ቦታ ብሄድ የምለዋው እንደ ቦታው የምለዋውጠው ቃል የለኝም። ክርስቶስን ነው የምሰብከው የትም ቢሆን። ስለዚህ እሱን የትም ሰብካለሁ፣ የትም ኦርቶዶክስ ቤተክርስቲያን ሰብኬ ያውቃለሁ፣ ሄጄ ያውቃለሁ አንዳንድ ቦታዎች። አሁን እነሱን ስማቸውን መጥራት አያስፈልገኝም እንደሱ እና እረ ተውን፣ ምን ችግር አለው? ይሄ ጥሩ ነው እንጂ ምን ችግር አለው ምናምን ብዬ ማስረዳት ምናምን ሞከርኩ። የተረዱኝ ሰዎች አሉ፣ የሉም አልልሽም፣ ግን ያልተረዱኝም ደግሞ እንደዛው እየበዙ መጡ እና ብዙ ከሶስት ዓመት በፊት ጀምሮ ማለት ነው 2007 ጀምሮ 2007 ጀምሮ እና አሁን መጽሐፌን ሳስመርቅ ይሄ ሪቫይቫልን ሳስመርቅ ብሔራዊ ቲያትር ነው ያስመረቅኩት። በፓነል ዲስካሽን ነው ያስመረቅኩት። ፓነሊስት እንዲሆን አንዱ የመረጥኩት ሰው ታምራት ነበረ። ታምራት ነበረ እሱን አስወጣ አሉኝ። ለምን አስወጣለሁ? ፓነል ዲስካሽን እኮ ማለት የተለያየ አመለካከት ያላቸው ሰዎች በአንድ ጉዳይ ላይ ኦፒኒየናቸውን የሚናገሩበት ማለት ነው። የግድ እኛ እንደምናምነው የሚያምን ሰው እኛ እንደምናደርገው ሁሉን ነገር የሚያደርግ ሰው መሆን የለበትም። የተለየ አመለካከት ካለው ምን ፕሮብሌም አለ? ይናገር፣ ምንድን ነው ምናም በሚል ተጨቃጨቅን ማለት ነው። ተጨቃጨቅን፣ ያው አልተሳካ መጨረሻ ላይ ያው እነሱ በሚሉት አደረግኩ ማለት ነው ምናምን። እና እንደዚህ አይነት ነገሮች ነበሩ በተደጋጋሚ እና ይደክምሻል በየጊዜው በቃ እዛም ጋር ማንም ይጠይቅሻል። መልስሽንም እንኳን ማጣጣም አቅም የሌለውም ሰው ሁሉ ይጠይቅሻል። ትነግር ያለሽ ግን ደከመኝ እኔ። በኋላ ደግሞ እስራኤል ጋበዘኝ ቸርቹ። አንቺ ነበርሽ ያን ቀን ለአንቺ ቴክስት አረኩልሽ መሰለኝ። ኧረ እስራኤል ቸርች ልሰብክ ነው ዛሬ ምናምን ብዬ ቴክስት አረኩልሽ። አንቺም ሀናም መጣችሁ ያን ልትሰበኩ። በቃ ደግሞ ሌላ ተነሳ ማለት ነው። ሌላ ጦርነት። አዎ፣ ሌላ ደግሞ ምናምን ጩኸት ተነሳ። እሱ ሁሉ አላስወሰነኝም ቤተክርስቲያን ለመልቀቅ። የሚያስወስነኝ ነገር የሆነው ወላይታ ሄጄ ነው። እስራኤል ወላይታ አብረን እንሂድ አለኝ። ክሩሴድ ያደግ ነበር እዛ እና ሄድኩ፣ አብሬው ሄድኩ። እዛ ያሉ ክሩሴዱን የሚያስተባብሩ የአብያተ ክርስቲያናት ህብረት ስራ አስኪያጅ ኮሚቴ አሉ። ሁለቱ የሙሉ ወንጌል ሰዎች ናቸው።
እና እነሱ ማታ እራት ሊበሉ እኛ ጋራ ሆቴል ቤት ያረፍንበት ሆቴል ቤት መጡ። አራት ደብዳቤ ይዘው መጡ። የተቃውሞ ደብዳቤ ማለት ነው። ከእግዚአብሔር አይደሉም እነኚህ ሰዎች፣ እነሱ ወደሚሰብኩበት ቦታ እንዳትሄዱ እንዳትሰሟቸው ምናምን የሚል አራት ደብዳቤ። አንደኛው ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ነው የተጻፈው፣ ከአዲስ አበባ ሀገር አቀፉ ነው የተጻፈው። ሁለተኛው ደግሞ ከክልሉ ህብረት ጽህፈት ቤት ነው የተጻፈው፣ ከአዋሳ ማለት ነው። ሶስተኛው ደግሞ ከዞኑ ህብረት ጽህፈት ቤት ነው የተጻፈው፣ ዞኑ ደግሞ ያለው ሶዶ ነው። አራተኛው ደግሞ ከአንዲት የሙሉ ወንጌል አጥቢያ ነው የተጻፈው። አራቱን ደብዳቤ አምጥተው አሳዩ እና በኋላ እሱን ሳይ የእኔ ፖዚሽን በጣም ኦኮርድ እንደሚሆን ገባኝ ማለት ነው። ለምን እኔ የሙሉ ወንጌል ቤተ ክርስቲያን መጋቢ ነኝ። ያ ሙሉ ወንጌል ደግሞ የአብያተ ክርስቲያናት ህብረት መስራች አባል ነች። እና አሁን እኔ እንዴት ነው እዛ ውስጥ ሆኜ እንደገና ከህብረቱ ኤጌንስት ሆኜ የምቆመው እንዴት ነው? አይሽ ኦድ ሆነ የኔ ፖዚሽን ማለት ነው። አሁን እዚህ አንቺ አንድ ሚኒስትር ብትሆኚ በኢትዮጵያ መንግስት ውስጥ የካቢኔ አባል ብትሆኚ፣ የአንድ ሚኒስቴር መሪ ብትሆኚ፣ ሚኒስትሪው አንቺ የምትመሪው ሚኒስቴር መስሪያ ቤት መንግስት እያካሄደ ባለው አንዳንድ ፖሊሲ ጉዳዮች ላይ ባይስማማ ዋድዩዱ ሚኒስትሯ አንቺ ነሽ፣ የጤና ጥበቃ ሚኒስትር ነሽ ልበልሽ ለምሳሌ። ግን ስለ ጤና መንግስት ባለው አንድ ፖሊሲ ላይ አንቺ የማትስማሚ ብትሆኚ ምንድን ነው የምታደርጊው? እዛው ውስጥ ቁጭ ብለሽ የመንግስት ደሞዝ እየበላሽ የመንግስት ሚኒስትር እየተባልሽ ለቃል ልትኖሪ አትችልም ወይ? ለቃል ዘ ሞስት ሲቪላይዝድ ወይ ሪዛይን ማድረግ ብቻ። ስለዚህ እኔ በቃ እሱን ኮንሲደር አደረግኩ ማለት ነው። አሰብኩን፣ አይ እኔ ከእንግዲህ በኋላ እዚህ አባልነቴን አልቀይርም፣ ሙሉ ወንጌል ነኝ። አይ በአባልነት አንይዝህም እምቢ ካሉኝ መቼም ያኔ ማድረገውን አስባለሁ። አሁን ግን ከሙሉ ጊዜ አገልጋይነቴ ግን እለቃለሁ ብዬ ለመሪዎቼ ነግሬ እኔ ሪዛይን አርጋለሁ። በቃ በእንደዚህ አይነት ልቀጥል አልችልም፣ ወላይታ ሄጄ እንዲህ አይነት ደብዳቤዎች አይቼ መጥቻለሁ እና ይሄ ሁኔታ እንደዚህ እያለ እኔ እዚህ መጋቢ ሆኜ ልቀጥል አልችልም፣ ሪዛይን አርጋለሁ አልኳቸው። ምንም ሊሉኝ አልቻሉም። ጠዋት ላይ ማመልከቻዬን አስገባሁ ማለት ነው። እና እንደዚህ ነው የሆነው። ከአባልነት አልለቀኩም፣ ስቲል ሙሉ ወንጌል ነኝ። ቀጠና ሁለት ነኝ ስቲል። እሁድ እሁድ እዛ ነው የማመልከው። ሌላ ቦታ አገልግሎት ካልኖረኝና ካልሄድኩ በስተቀር አይ አም ዜር ኤቭሪ ሳንዴ አይ አም ዜር። የለቀኩት ግን የሙሉ ወንጌል መጋቢ አይደለሁም። አሁን የትም መጋቢ ነኝ። የፈለገም የትም ይጠራኛል፣ የትም ሄጄ አገለግላለሁ። በጌታ በኢየሱስ ክርስቶስ የሚያምኑ ሰዎች ባሉበት፣ የማያምኑም እንኳን ቢሆኑ እስቲ ንገረን ምንድን ነው አንተ የምታምነው ወንጌል እንዴት ነው አንተ የምትለው ምናምን ቢሉኝ አይዊልጎ ኤኒዌር አይዊልጎ። በቃ ይሄ ነው የኔ ፖዚሽን፣ ይሄንን ነው ያደረግኩት ልሽ ብዬ ነው። ግን ምን ተሰማ እንደው የዛን ዕለት በቃ የመጨረሻው ውሳኔ ሪዛይን የምታደርግበትን ደብዳቤ ስጽፍ ምን ተሰማ? ወይም ዘቢት ስታር መቼም እኔ በአጥቢያ ቤተ ክርስቲያን አምናለሁ። በጣም በጣም ጠንካራ እምነት ነው ያለኝ። አማኞች ሁሉ የአንዲት አጥቢያ አባላት መሆን እንዳለባቸው እንደዚህ ነው የማምነው። መጽሐፍ ቅዱሱን እንደዚህ ነው የምረዳው። እንደዚህ እያስተማርኩ ነው የኖርኩት። ብዙ ሰዎች የደህንነት ትምህርት አስተምሬ ያለሁ፣ መሰረታዊ የክርስትና ትምህርት ከየትም ለሆኑ አስተምሬ እኔ ቤተ ክርስቲያን ኑ እንኳን ብዬ የግድ እንደዚህ አድርጌ አላውቅም። እነዚህ አብያተ ክርስቲያናት አሉ እንትና እንዲህ ነው የሚያስተምረው፣ እንትና እንዲህ ነው የሚያስተምረው፣ እንትና እንዲህ ነው የሚያስተምረው። የፈለጋችሁበት አባል መሆን ትችላላችሁ። የመረጣችሁት ጋር ደግሞ እኔ ወስዳችኋለሁ፣ ወስጄ አገናኛችኋለሁ ከምትፈልጉት ቤተ ክርስቲያን ጋር። እንደዚህ ነው የምላቸው። እና እርግጥ አንዳንድ ሰዎች አሉ መካነ ኢየሱስ ነው መሄድ የምንፈልገው፣ መሰረተ ክርስቶስ ነው መሄድ የምንፈልገው ያሉኝና የወሰድኳቸው ሰዎች አሉ። አብዛኞቹ እኔ ያለሁበት መጥተዋል። እውነት ነው አምናለሁ ልልሽ ብዬ ነው። በአጥቢያ ቤተ ክርስቲያን አባልነት አምናለሁ። በደንብ አውቃለሁ። እኔ አሁንም ያልኩት ማመልከቻዬ ላይ ያልኩት እስካልተከለከልኩ ድረስ የቀጠና ሁለት አባል ነኝ ብያለሁ። እስካልተከለከልኩ አሁን ካምፔን እንዳለ አውቃለሁ። እኛን ለማግለል እኔንና ሌላ አንድ ሰው ለማግለል ካምፔን አለ። ምናልባት ኤክስ ኮሚኒኬት ለማድረግ ቶታሊ ከአባልነትም አላውቅም። ኮንቴንቱ ምን እንደሆነ አላውቅም። ብቻ እንትን አለ ሰማለሁ። በየመድረኩ አሉ ሰዎች አሉ፣ እነሱም ላይ ቀጥለን እርምጃ እንወስዳለን ምናምን የሚል ነገር ሰማለሁ። ኤክስ ኮሚኒኬሽን ሊሆን ይችላል። የሆነ እንደሆነ ምንም አይደለም፣ እኔ እቀበላለሁ።
እንደዛም ሊሆን እንደሚችል አውቄ ነው እዚህ ነገር ውስጥ የገባሁት። ያመንኩበት ነው፣ የእግዚአብሔር እውነት ነው። አይ ዊል ስቲክ ባይ ኢት እና የሚከፈል ዋጋ ካለ እከፍላለሁ። ከድርጅታዊ ከሆነው የቤተክርስቲያን አሰራር ልገለል ይችላለሁ። ሰዎች ስለሆኑ በዛ ላይ በአመራር ላይ ያሉት ሊያገሉኝ ይችላሉ። ግን ቤተክርስቲያን ድርጅታዊ መልክ ብቻ አይደለም ያላት፣ ኦርጋኒዝማዊ መልክ ደግሞ አላት። ህያዊ ሆነ የክርስቶስ አካል የምንለው መልክ ደግሞ አላት። ከዚያ ማንም ሊያስወጣኝ አይችልም። ያስገባኝም ሰው አይደለም፣ ያስገባኝ መንፈስ ቅዱስ ነው። ሰው ሊያስወጣኝ አይችልም። ይሄ ድርጅት ነው፣ ኦርጋኒዜሽን አለው። አስፈላጊ ነው፣ እሱም ቢሆን አስፈላጊ ነው፣ ቢብሊካል ነው፣ በእሱ አምናለሁ። ግን ሰዎች እዛ መዋቅሩ ውስጥ ቦታ ሰጥተውኛል። መጋቢ ያሉ እግዚአብሔር ብሎኝ ከሆነ መጋቢ እሱ ይጠብቀው ስሙን። እሱ ካልሆነ ሰዎች ከሆኑ ስሙን የሰጡኝ ይውሰዱት መልሰው፣ ምንም ችግር የለኝም። እና እርግጥ ብዙ አብያተ ክርስቲያናት አሉ ህብረቱ ውስጥ የሌሉ፣ እነሱ ጋር ጠይቄ በአባልነት ልታቀፍ ይችላሉ። አንዱ ጋር ግን እሱንም ማድረግ ይኖርብኝ እንደሆነ እርግጠኛ አይደለሁም። እኔ ጥቂት ዓመታት ናቸው የቀሩኝ። እነዛን ዓመታት የዛችኛዋ አባል እንደሆንኩ የዚህኛው ግን ሳልሆን መቀጠል ይችላለሁ ብዬ እንደዚህ ነው አሁን እያሰብኩ ያለሁት። ልሽ ነው ከባድ ነው ጋሽ በቄ። እግዚአብሔር መቼም ለተመልካችና ለሚያልፍበት ሰው እኩል ጸጋ አይሰጥም። ጸጋ የሚሰጠው ለበሚያልፍበት ነው። እና እግዚአብሔር የሰጠ ጸጋ ስለአንተ እኔ ዲስአፖይንትድ ሆኛለሁ። እና ለአንተ ግን ምንም እንዲሆን እንድትሆን እንዲል ያስደረገ የእግዚአብሔር ጸጋ ነው። ስሙ ይባረክ። እንትና እኮ ይኸውልሽ፣ አሁን እንደው ማርቲን ሉተር ይህን ታድሶ እንቅስቃሴ ሲጀምር መቼም እግዚአብሔር ነው። ማርቲን ሰው ነው፣ አንድ ደካማ ምስኪን መነኩሴ ነው። እግዚአብሔር ይሄን እውነት ሲያበራለት በነፍሱ ውስጥ ያለፈ ብዙ ነገር አለ። እዚያ እንትኖቹ ጋር ቀርቦ ትልልቆቹ ሰዎች ጋር፣ ባለስልጣኖቹ ጋር፣ ነገስታቱ ጋር ሁሉ ቀርቧል። ነገስታቱ ጋር ቀርቧል፣ አባሳቱ ጋር ቀርቧል፣ ጉባኤው ጋር ቀርቧል። ማንንም አላውቅም ነው ያለው። ካውንስል አላውቅም፣ ሲኖድ አላውቅም፣ ፖፕ አላውቅም፣ ምንም ይሄን ነው የማውቀው አለ መጽሐፉ። ይሄን ነው የማውቀው። እዚህ ውስጥ ካለ ንገሩኝ፣ ያኔ አስተባብላለሁ። የተናገርኩትን አስተባብላለሁ። ተሳስቻለሁ እላለሁ። ከዚህ ጋር ተቃርኜ ከሆነ ከዚህ ጋር አልተቃረንኩ ከሆነ በቃ ማንንም አላውቅም አለ። ማንንም በጣም በጣም ድፍረት የተሞላበት አቋም ነበር። ማንንም አላውቅም። በዚህ እርቱኝ፣ በዚህ እረታለሁ። ከዚህ ውጪ ግን በትራዲሽን ምናምን እንደዚህ ነው የኖር ነው ከአባቶች እንዲህ ነው የወረስ ነው ምናምን በሚል አልቀበልም። ሂር አይ ስታንድ አለ። ሂር አይ ስታንድ ሶ ሄልፕ ሚ ጋድ ብሎ ጨረሰ። በቃ በቃ። እና እንደዚህ ነው ፕሮቴስታንት እምነት የመጣው። ስለዚህ ምንም አዲስ ነገር አይደለም እኔ ያደረግኩት። ብዙ አባቶች በዚህ መንገድ ሄደዋል። እግዚአብሔር እድሉን ሰጥቶኝ በሆን እኔ ፕሪቪሌጅ ነው ምለው አስቤያለሁ እኮ ይሄን ነገር የመከሩኝም ሰዎች አሉ። ተው እንደዚህ አታድርግ እባክህ፣ እንደዚህ ሆነ ውስጥ ሆነ እዚሁ እንትን ብትል ሳስበው፣ አይደለም ውስጥ ሆኜ አይደለም፣ አሁን ኢስ ቱ ማች ወጥቼ ብቻዬን መቆም ነው ያለብኝ። ምሞትም ከሆነ ምተርፍም ከሆነ ብቻዬን ቆሜ ነው እውነቱን መናገር ያለብኝ እንጂ ውስጥ ሆኜ አይሆንም። አሁን በጣም ነገሩ በጣም ርቆ ሄዷል ብዬ ደሊበሬቲቭ ነው እንደዚህ የወሰንኩት። ትንሽ ብዬ ነው። እግዚአብሔር ይባርክ ጋሽ በቂ። እኔ ምል ለሚሰሙ በጣም ልቤ እኔ ለወጣት አድማጮቼ ነው። ና አይ ዶንት ነው ዋት ሌሰን ዴ ካን ጌት። ቤተ ክርስቲያን በዚህ እድሜ ላይ ሰውን የምታሰናብት ከሆነ ተሰጥተው ከቤተ ክርስቲያን ጋር ለሚሰሩበት እግዚአብሔር ጸጋ ይስጣቸው። እኔ ግን እንደው ቢሆን ደስ የሚለኝ ራሱ የአብያተ ክርስቲያናት ህብረትም እያንዳንዱ መመሪያ መተዳደሪያ ደንብ ብሎ ያጸደቀውን ሁሉ የሚያይበት ቢሆን። ይሄ አሁን የተፈጠረው ክላሽ ራሱ ልክ በኢትዮጵያ በኢቫንጀሊካል ሰርክሉ ላይ በተለይ በቃ አዲስ እይታ ውስጥ አዲስ እንትን ውስጥ የሚያስገባን ከእንትና ያልተናነሰ ነገር እግዚአብሔር ሊወልድበት ሊፈጥርበት የሚችል ይመስለኛል። እየጨመረ የሄደ ግፊት ስለሆነ ከዚሁ ለየት ላርገውና ርዕሴን ይሄን በዚህ ዘግቼው፣ በእግዚአብሔር ቃል ውስጥ በጣም የምታደንቀው ሰው አለ ወይ ከመጽሐፍ ቅዱስ?